ለዛሬ በታሪካም ዳች ላይ ለዓለማችን በተለያዩ ሙያና ምግባሮች አሻራቸውን ጥለው ስላለፉ ታዋቂ ሰዎች አጫጭር ታሪኮችን እያነሳን እናስታውሳለን። ዳንኤል ንጉሴ ነኝ። አብራችሁን ቆዩ። ሞዛርት በኦስትሪያ ውስጥ ተወለደ። የተወለደባት የዊቱ ከተማዋ ስም ሳልዝበርግ ይባላል። የሞዛርት አባት በጣም የተማረ ስመ ጥሩ ቫዮሊን ተጫዋችና ሙዚቃ ደራሲ ነበር። ወደ ሞዛርት አባት ቤት ብዙ የሙዚቃ ሰዎች ይሰበሰቡ ነበር። ስለዚህ ሞዛርት ጥሩ አይነት የሙዚቃ ቃና ለማሰማት የቻለው ገና በጻነቱ ነው። የሞዛርት ታላቅ እህት በሙዚቃ በጣም ችሎታ ያላት ነበረች። እርሷም በስምንት ዓመትዋ ፒያኖ ለመምታት ቻለች። ልጁም ገና የሁለትና የሶስት ዓመት ሕፃን ሆኖ የሙዚቃ ፍቅር አደረበት። አባቱንም አባባ ፒያኖ ልምታ እያለ ይለምነው ጀመር። አባቱ ግን ሕፃንነቱን በመመልከት ትንሿ ፍንጫ ኪቦርዷን ስትነካ ትጫወታለ እያለ ይቀልድበት ነበር። ልጁ ግን እስኪያርግ ድረስ ለመቆየት አላስችል አለው። ዘወትር ወደ ፒያኖ ዘንድ ይሄድና እየተፍጨረጨረ የፒያኖን ኖታ ይነካካ ነበር። አንድ ቀን ሕፃኑ ሞዛርት አባቱን አባባ ፒያኖ ለመምታት ችያለውና ስማኝ አለው። ሞዛርትም ከወንበር ላይ ቆሞ አንድ አይነት ሙዚቃ በፒያኖ አሰማ። በዚህ ጊዜ ገና አራት ዓመት እንኳን አልሆነውም። አባቱና ቤተሰቦቹ በጣም ተገረሙ። ከዚህም በኋላ አባትየው ደንበኛ የሙዚቃ ትምህርት ይሰጠው ጀመር። ሞዛርት የሙዚቃ ልምምድ በሚያደርግበት ጊዜ ፈጽሞ ሰው አያነጋግርም። ለሙዚቃው ብቻ በጣም ፍቅር ነበረው። ከቫዮሊን የሚወጣው ለዘብ ያለና ለስላሳ የሙዚቃ ቃና አስደሰተው። ቫዮሊን ለመጫወት የጋለ ፍላጎትም አደረበት። አንዲት አነስተኛ ቫዮሊን አራተኛው የልደት ዓመቱ ሲከበር ተሰጠው። ሞዛርትም ወዲያውኑ ያለ አስተማሪ በቫዮሊኗ ሊጫወት ቻለ። አንድ ቀን የአባቱን ቫዮሊን እንዲጫወትበት ጠየቀ። አባትየው ደንበኛ ቫዮሊን ሊጫወት አይችልም በማለት ከለከለው። ሞዛርትም በመከልከሉ አለቀሰ። ነገር ግን በአባቱ ጓደኛ ቫዮሊን እንዲጫወት ተፈቀደለት። ሞዛርትም ከጥቂት ሰዓት በኋላ በቫዮሊን ትንግርት የሆነ ሙዚቃ ተጫወተ። ሰው ሁሉ በጣም ተገረመ። ሕፃኑ በሚያሳየው ተአምር ወላጆቹ ተደነቁ። ከዚህ በኋላ አባቱ በትጋት ልጁን ሙዚቃ አስተማረው። በጥቂት ወራት ውስጥ ሞዛርት ልዩ ልዩ ሙዚቃ ለመጫወት ቻለ። የሞዛርት አባት ልጆቹን ይዞ ሙዚቃና ጨዋታ ለሕዝብ ለማሰማት በአውሮፓ ተዘዋወረ። በአውሮፓ ውስጥ በብዙ ቦታ የሚገርም የሙዚቃ ቃና ሰሙ። ወደ ብዙ ታላላቅ ሰዎች ቤት እየተጠሩ ተጫወቱ። በመርከብም ወደ ቪየና ሄደው ብዙ ጊዜ ለዛማ የሙዚቃ ጨዋታ ኮንሰርት አሳዩ። የየጉምሩኩም ሰራተኞች በሞዛርት ሙዚቃ እየተደሰቱ ቀረጥ አያስከፍሏቸውም ነበር። አባትየው ለሞዛርት የመንገድ ኪሳራ ብዙ ጊዜ አልከፈለም። ምክንያቱም ሞዛርት ሰራተኞቹን ለዛ ባለው ትንግርተኛ ሙዚቃ ስላስደሰታቸው ነው። ሞዛርት በብዙ አውሮፓውያን መንግስታት ቤት እየተጠራ ተጫወተ። በዛን ጊዜ እነ ሞዛርት የሌሉበትን የሙዚቃ ጨዋታ ሊሰማ ማንም አይፈልግም ነበር። በቪየና ቤተ መንግስት ብዙ ጊዜ ተጫወቱ። ሞዛርትና እህቱ በጣም የተወደዱም ሆኑ። ብዙ የወርቅና የአልማዝ ስጦታዎችንም አገኙ። በኋላም ወደ ፈረንሳይ ሀገር ሄዱ። እዚያ ግን የዕቃ ስጦታ ብቻ እንጂ ለሆቴል የሚከፈል ገንዘብ አላገኙም። በመጨረሻ ወደ አገራቸው ተመለሱ።
ልዩ ልዩ የሙዚቃ ድርሰቶችና ስልቶች አውጥቷል። እነዚህም በለንደን ሙዚክ ውስጥ ይገኛሉ። ከሞዛርት የሙዚቃ ድርሰት በጣም የታወቀው ለማጅላን ፕሎት የተባለው ነው። ሞዛርት በሙዚቃ በኩል በ8 አመቱ በአለም ሁሉ ታወቀ። በኋላም የኦፔራ አባት ተብሎ ተጠራ። ኦፔራ ማለት ተውኔታዊ ተግባር አብዛኛውን ጊዜ ያለ ድምጽ በሙዚቃ የሚገለጽበት ጨዋታ ነው። በሙዚቃ ነገር በጣም ስሜት ስለነበረው ሌሊት ከእንቅልፍ እየተነሳ ይጫወትናም ይጽፍ ነበር። በኃይል ከመስራቱም የተነሳ በጠና ታመመና ተኛ። ታሞ ሳለ በቬና ውስጥ የቅዱስ እስጢፋኖስ ቤተክርስቲያን የሙዚቃ ዳይሬክተር ተብሎ ተሾመ። ነገር ግን የትልቅ የሙዚቃ ሰው ተመልሶ ሊድን አልቻለም። ለዓለም በሙዚቃ በኩል የበለጠ ሊያበረክት ይችል የነበረው ሰው ያለ እድል ሆነና በ35 ዓመቱ አረፈ። ሆኖም ይህ ወጣት ለዓለም ባበረከተው ሙያው ዘላለም ሲደነቅና ሲመሰገን ይኖራል። ሊዮናርዶ ዳቪንቺ ጣሊያንን የኪነ ጥበብ ሀገር ካደረጓት ስዕል ሳሊዎችና ሐውልት ቀራጺዎች መካከል ማይክል አንጀሎ፣ ራፋኤልና ሊዮናርዶ ቀደም ይላሉ። ማይክል አንጀሎ የሰራቸው ስዕሎችና የቀረጻቸው ሐውልቶች እጅግ ትላልቅ ነበሩ። የራፋኤል ስዕሎች ደግሞ እጅግ የተዋቡ ነበሩ። የቀለም አቀባብ እንደ ራፋኤል የሚያሳምር ከቶ አልተገኘም ነበር። ከማይክል አንጀሎና ከራፋኤል በኋላ አንድ ሌላ ስዕል ሳይ ተነሳ። እርሱም ሊዮናርዶ ዳቪንቺ ይባል ነበር። ሊዮናርዶ ዳቪንቺ በ1444 ዓመተ ምህረት በቶስካኒ አውራጃ ቪንቺ በምትባል ስፍራ ተወለደ። የተወለደበት መንደር በአንድ በምታምር ኮረብታ ላይ ነበር። አባቱ በፍሎራንት ከተማ የታወቀ ጠበቃ ነበር። ልጁ ዲቃላ ስለነበር አባቱ ለአያቶቹ እንዲያሳድጉ ተሰጣቸው። ጠንከር ካለ በኋላ ግን ወደ አባቱ ቤት ሄዶ ከሌሎቹ ወንድሞቹ ጋር በተድላና በደስታ አደገ። ሊዮናርዶ ለመማር የነበረው ፍላጎት በጣም ከፍ ያለ ነበር። ያየውን ሁሉ መርምሮ ለመረዳት ይሞክርም ነበር። በዘመኑ የነበረው ስዕል ሳይና ወርቅ አንጣሪ አንድሪያ ዴል ቤሮኮ የሊዮናርዶ አስተማሪ ነበር። ሊዮናርዶ ገና በትምህርት ቤት ሳለ አስተማሪውን በስዕል ሥራ በለጠው። የጌታችንን የኢየሱስ ክርስቶስ ጥምቀት የሚያሳይ ስዕል ቤሮኮ ይሠራ ነበር። ከመጨረሱ በፊት ሊዮናርዶን አንድ የተንበረከከ መልአክ በዚሁ ስዕል ውስጥ እንዲሠራ አዘዘው። ሊዮናርዶ ይህን መልአክ ሰርቶ ሲጨርስ ከአስተማሪው ስዕል በልጦ አገኘው። አስተማሪውም በማድነቅ እኔ ሊዮናርዶን ከእንግዲህ ወዲህ ምንም ላስተምረው አልችልም ብሎ ተናገረ ይባላል። ሊዮናርዶ 20 ዓመት ሲሆነው ከስዕል ሳሊዎች ማኅበር ገባ። 26 ዓመት ሲሆነው የስዕል አስተማሪ ሆኖ ብዙ ተማሪዎች ሰብስቦ ያስተምር ነበር። የሊዮናርዶ ሥራ ስዕልን በመሳል ብቻ የተወሰነ አልነበረም። ሊዮናርዶ ሳይንቲስት፣ ደራሲና ፈላስፋ ነበር። ሊዮናርዶ በመሐንዲስነት ሥራው በዚያን ጊዜ ተወዳዳሪ አልነበረውም። ፓ የተባለውን ትልቅ ወንዝ በመስኖ ለማከፋፈል የሚቻልበትን ዘዴ ካርታ ሰርቶ አሳይቷል። አያሌ መሣሪያዎችን አሻሽሎም ሰርቷል። ከአየር የከበደ ለመብረር የሚችል አውሮፕላን መሰል ቅርጽም ሰርቷል። በባዮሎጂም በኩል ልዩ ልዩ ነገሮች ተመራምሮ የሰውን አካላት ተንትኖ ተረድቶ ነበር። በፍልስፍናና በሥነ ፍጥረት በኩል የጻፈውን ሁሉ እንደ ምስጢር አድርጎ ደብቆት ነበር። ይህንም ለማድረግ የቻለው ከቀኝ ወደ ግራ ለመጻፍ በመቻሉ ነው። ሊዮናርዶ ከቀኝ ወደ ግራ ሲጽፍ እኛ ከግራ ወደ ቀኝ ከምንጽፈው ይበልጥ አፍጥኖ ይጽፍ ነበር።
ጽፈቱን እስከ ቅርብ ጊዜ ድረስ ማንንም ሰው አላነበበው። ሊዮናርዶ በህቱ ሊፈጽማቸው ያቀዳቸው ሥራዎች ከአንድ ሰው አቅም በላይ ነበሩ። ማንንም እንደ ሊዮናርዶ ብዙ የሰራና ስሙ የገነነ የለም። ሊዮናርዶ ይህን ሁሉ ሥራ ሲሰራ አንዳንድ ታላላቅ ሥራዎችን ለዓለም አበርክቷል። ሊዮናርዶ የሰውን ስሜት በስዕል ለመግለጽ በብዙ ይጣጣር ነበር። ዓለም ያደነቃት የሊዮናርዶ ዳቪንቺ ስዕል ሞናሊዛ የምትባለው አናት። የዚችን ሴት ፈገግታ ከቶ ማንም ስዕል ሳይ ሊያነሳው አልቻለም። የቀለሙ አቀባብና የስዕሉ አቀማመጥ እስካሁን ድረስ ታይቶ አይታወቅም። ሞናሊዛ የተባለው ስዕል በፓሪስ ከተማ ሉበር በተባለው ሙዚየም ውስጥ ይገኛል። ሁለተኛው ስዕል በአንድ ቤተ ክርስቲያን ግድግዳ ላይ የተሳለ ነው። በዚህ ስዕል ጌታችን ኢየሱስ ክርስቶስ የጸሎተ ሐሙስ ዕለት ማታ ከሐዋርያት ጋር ይታያል። ጌታችን ከእናንተ መካከል አንዱ አሳልፎ ይሰጠኛል ባለ ጊዜ እርስ በርሳቸው ሐዋርያት ሲነጋገሩ ይታያሉ። ይህ ስዕል እንደገና ታድሶ በዚያው ስፍራ ይገኛል። ሊዮናርዶ አመሉ ልስልስ የሆነ ሰው ነበር። ቀልድና ጨዋታ ያውቅ ነበር። ለሙዚቃም ልዩ ስጦታ ነበረው። ሊዮናርዶ ቀይ ልብሱን ለብሶ በፍሎረንስ ከተማ ሲዞር አያሌ ሰው ይከተለው ነበር። እርሱም የሚያስቁ ተረቶችን በመውራት ዘፈን በመስፈን የሚከተሉትን ሁሉ ያስደስት ነበር። በዚህን ጊዜ የሰዎቹን የደስታ ፊት በስዕል ይሠራ ነበር። ሊዮናርዶ አብዛኛውን ጊዜ በሚላን ከተማ ይኖር ነበር። በሚላን በሚቀመጥበት ጊዜ ሁሉ በኃይል ሥልጣን ቀምቶ ይቀመጥ የነበረውን መስፍን ሉዶቪኮ ዲሞሮን ያገለግለው ነበር። መስፍኑ ከሥልጣን ሲወርድ ሊዮናርዶ ወደ ፈረንሳይ አገር ተሰደደ። እዚያ ቀዳማዊ ፍራንሲስ የተባለውን የፈረንሳይን ንጉሥ ሲያገለግል ቆይቶ በተወለደ በ67 ዓመቱ ሞተ። ይህ ትንግርተኛ ለዓለም ያበረከተው ጥበብ ትልቅ ነው። በስጦታው ላይ ትጋት ስለጨመረበት የፈጸማቸው ሥራዎች ትውልድ የሚያደንቃቸው ናቸው።